ሰላም ሰላም እንደምን አላችሁ? ውድ ዩቲዩብ ቻናሌ ቤተሰቦቼ ሰላማችሁ ይብዛልኝ በያላችሁበት። ዛሬ በጣም ቀላል የሆነ ከሱቁ ላይ በሚገዛው የሳምቡሳ ቂጣ ማለት ነው በስጋ እንዴት እንደምናዘጋጅ ነው ማሳያችሁ። አሰራሩ እስከ መጨረሻ አብራችሁ ተከታተሉኝ። እንዲሁም ለዩቲዩብ ቻናሌ ቤተሰብ ለሆናችሁ እንኳን ደህና መጣችሁ። አዲስም ከሆናችሁ ደግሞ ሰብስክራይብ፣ ላይክ በማድረግ እንዲሁም አዳዲስ ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን መጫን አትርሱ። አይዞሽ በርቼ ለምትሉኝ ለሁላችሁም ምስጋናዬን እያቀረብኩኝ ይህን የመሰለ ቆንጆን የሳምቡሳ አሰራር አሳያችኋለሁ። ቀጥታ ወደ አሰራሩ እንሄዳለን። አብራችሁኝ ቆዩኝ። እዚህ ጋር እንደምትመለከቱት ጊዜን ለመቆጠብ ብዬ ከታትፌ ሁሉንም ነገር አቅርቤ ያለሁኝ ይሄ ነው የሳምቡሳ ቂጣ የተዘጋጀ ከሱቅ የሚገዛ የሳምቡሳ ቂጣ ያልኳችሁ ይሄንን ይመስላል። እና እዚህ ጋር ሳምቡሳ መስሪያ የሚሆኑ ነገሮች ሁሉ የሚያስፈልጉትን አዘጋጅቻለሁ። እዚህ ጋር እንደምታዩት የተፈጨ ስጋ ከፍሬዘር ነበረ እኔ አውጥቼዋለሁ ማለት ነው። ቀደም ብዬ ነው ያወጣሁት። እና እዚህ ጋር እንደምትመለከቱት አንድ ራስ ሽንኩርት ደቀቅ አድርጌ ከትፌያለሁ። የሾርባ ቅጠል በጣም ያጣፍጥልናል። የድንብለል ቅጠል፣ ባሮ ቃሪያ፣ የፈረንጁ ቃሪያ ማለት ነው። እናንተ የሚያቃጥለው መድረግ መጠቀም ትችላላችሁ። ጨው፣ ቆንዶ በርበሬ፣ ከሁሉም የተከለሰ ቅመም እንዲሁም እርድ ናቸው። እናም እንዳልኳችሁ በነገራችን ላይ እንትን መጨመር ትችላላችሁ። ምንድን ነው እሱ? ካሮት ካላችሁ ፈቅፈቃችሁ መጨመር ትችላላችሁ። እዚህ ጋር የምግብ ዘይት የሚበቃችሁን ያክል ሳታበዙ መጨመር እንጨምራለን። ከዛም ሽንኩርታችንን እንጨምራለን። ሽንኩርታችን እንደዚህ ጥብስ ካደረግነ በኋላ ቅድም ያዘጋጀነውን ቅመሞችን አጠቃላይ እንጨምራለን። በነገራችን ላይ የዶሮ ማጂ ካለ በጣም ነው የሚያጣፍጥልን። የዶሮ ማጂ የቅድም ያሳየኋችሁ የተፈጨው ስጋ ይህንን ይመስላል። እና እዚህ ጋር አንድ ቀረፋ እንጨቷን ማለት ነው የቀረፋ እንጨት ጣል ማድረግ ትችላላችሁ። ምክንያቱም ትንሽ ስብ ምናምን ስላለው ጣዕሙ ቀየር እንዲያደርግልን ማለት ነው። እና እንደዚህ ጥብስ እናደርገዋለን። ከዛ ቀጥታ ባሮ ቃሪያችንን እንጨምራለን። የሚያቃጥለውን ቢሆን መጨመር ትችላላችሁ። እኔ ጋር ስለማይወዱ ነው የሚያቃጥለውን፣ ለዛ ነው ባሮ ቃሪያውን ማድርግበት። እና ብዙም እሳት አይፈልግም የተፈጨ ስለሆነ ስጋው ብዙም አብስሉኝ አይልም። እና ጠበስ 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 ነው ማድረግ ያለባችሁ። እንዳልኳችሁ የድንብለል ቅጠል በጣም ያጣፍጥልናል። እንዲሁም ደግሞ ካሮትን ደቀቅ አርጋችሁ እንደዚሁ ፈቅፈቅ አርጋችሁ መጨመር ትችላላችሁ። እኔ ለዛሬው አልጠቀምም ማለት ነው። ከዚህም በፊት ግን የጾም ሳምቡሳ ሳዘጋጅ በቤት ውስጥ ነበር የዛኔ፣ ከውጭ ወጪ አላረኩም። እንደዛ ነበረ የሰራሁት። የጾም ነበረ፣ ካሮትም ሁሉንም አትክልት ጨምረን የሰራሁት ማየት ትችላላችሁ። ዛሬ ግን ያው በስጋ ስለሆነ በዚህ መልኩ ሰርቸዋለሁ። እና ቀጥታ ወደ መጠቅለሉ ማለት ነው የምንሄደው አሁን። እንግዲህ እዚህ ጋር የተጻፈው አረበኛ ነው። ማንበብ የምትችሉት ግን ይሄ እንትን በጣም አሪፍ ነው። ሁሉም የሳምቡሳ ቂጣ አንድ አይደለም። ይሄ አረንጓዴ ከለር በተለይ ባታነቡትም
አረንጓዴ ከለር ያለበት በጣም አሪፍ ነው። አይሰባበርም፣ ስታጥፉት እንደ ልብ ይታዘዝላችኋል። ሌላው ግን የመሰበር ባህሪ ያለው እንደ ልብ ቶሎ አይታዘዝላችሁም ማለት ነው። እና ቅድም ያዘጋጀሁትን የሰምቡሳ መስሪያ ስጋው እዚህ ጋር አዘጋጅቻለሁ። መጠኑ በትንሿ ማንኪያ መሆን በትልቁ ማንኪያ ብቻ እንደ መጠኑ ማድረግ ትችላላችሁ። ስጋው እና እንደምትመለከቱት በሶስት ማዕዘን ነው ማለት ነው እየሄድኩ ያለሁት እያጠፍኩ ያለሁት። እና ይህንን ሊጥ የሌላ የብቻውን ሊጥ አዘጋጅታችሁ እንትን ማለት መክደንም ይቻላል። እንዲሁም ደግሞ ራሱን ወደ ውስጥ እጥፍ አድርጋችሁ ማስገባትም ትችላላችሁ ማለት ነው። አስተጣጠፉን እንግዲህ ሶስት ማዕዘን እንዴት እንደሚመጣላችሁ እዩ። እና ራሱ ይታዘዝላችኋል። የእናንተ የሚመጣላችሁ አራት ማዕዘን ከሆነ ሶስት ማዕዘን አድርጋችሁ መቁረጥ ትችላላችሁ ማለት ነው። አንዳንዱ ሶስት ማዕዘን አለ። በተለይ ይሄ አረንጓዴ ሶስት ማዕዘን ሆኖ ነው የሚመጣው። ሌላውም ሌላ ከለር ያለው አለ። ያ አራት ማዕዘን ሆኖ ከመጣ ሶስት ማዕዘን አድርጋችሁ መቁረጥ ይቻላል። ጥቅሙም ያው ሳምቡሳው ሶስት ማዕዘን ሆኖ እንዲወጣልን ነው፣ ሌላ አይደለም። ይረዳችኋል ለማለት ያክል ነው፣ ለፍጥነት እና በዚህ መልኩ ጨርሽ እንገናኛለን። እናም እንደምትመለከቱት እዚህ ጋር በዚህ መልኩ ጨርሻለሁኝ። እና ይሄንን በስጋ ፌስታል ማለት ነው፣ በማንኛውም ፌስታል ከፋፍላችሁ ብዙ ከሆነ የምትሰሩት ወደ ፍሬዘር እየከተታችሁ ከመጥበሳችሁ በፊት ወደ ውጭ አውጥታችሁ ተልጁ እንዲሄድ ወይም አይስ በረዶ እንዲሄድ ማድረግ ትችላላችሁ ማለት ነው። እና እዚህ ጋር እንደምትመለከቱን ዘይት ገል ሲልልኝ እየጠበስኩ ነው ያለሁት። እና ምንም አይነት ሊጥ አልተጠቀምኩም። በራሱ ነው ወደ ውስጥ ለማጠፍ እንትን ያልኩት ማለት ነው። የተጠቀምኩት ምንም ሌላ ነገር የለም። ቀላል ነው፣ ሞክሩት። በተለይ አሁን ረመዳን እየመጣ ስለሆነ ይጠቅመናል፣ አስቀድሞ ማወቁ ጥሩ ነው። እና በጣም አጥቆርትተን እንደዚህ እንትን ሲልልን ቡኒ ከለር ሲይዝልን ማውጣት ነው ማለት ነው። ከጠቆረ ጣዕሙን ይቀይራልና ድምፁ ማይሰማችሁ ከሆነ ኮሜንት ላይ ጻፉልኝ። ምክንያቱም እኔ በስልኩ ኤርፎን ነው የምጠቀመው። ቀረጻውን ቢሆን እንደዚሁ በስልክ ስለሆነ ጥያቄም ካላችሁ ጻፉልኝ። እናም በዚህ በስጋ የመጣሁት ድጋሚ ሳምቡሳ ሰርች የመጣሁት አንዲት እህቴ አሳይኝ ባክሽን ስላልሽኝ ነው። እና ሌሎችም ጥያቄ ካላችሁ በኮሜንት ላይ ጻፉልኝ፣ እመልሳለሁኝ ማለት ነው። እና በዚህ መልኩ ጠብሼ ጨርሻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። አይዞሽ በርቺ ለምትሉ ለሁላችሁም አመሰግናለሁ። ጊዜያችሁን ሰጣችሁ ስለምትከታተሉኝም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንደምትወዱት ተስፋ አደርጋለሁ። በእውነት ሰርታችሁ ቅመሱት፣ በጣም ቆንጆ ነው። እና ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቸርን ሰንብት።